بسمع والنفس قدوس أهدو عندك آمين كبر عبادتنا على كبرات ومصابة رزقية قدرتنا استرداري أين تكزيابير كهنات ودموش بيخونات يبيت كريستيان فرد قدرتوش كهنات عقلوش متوروز بكريستيان من الدرحشو የማይቻለውን አስችሎ የማይታለፈውን አሳልፎ ይህንን ሰዓት ይህንን እለት የሰጠን አምላካችን አባታችን እግዚአብሔር የተመሰገነ ነው። የማምላክ የወላዲት አምላክ ምልጃና ጸሎት አይለየን። እንኳን አደረሳችሁ። ስንተኛ ሰንበት ደረሰ? ስንተኛ? ዛሬው ሰንበት ምን ይባላል? አቤት ሊሞስ ሁሉ ለመጨረስ ነው እንዴ? ዛሬ ምንድን ነው? ምኩራብ። ሶስተኛው ሰንበት ምንድን ነው? ምኩራብ። ስንት ሰንበቶች አሉ? አሁን ይህን እንደው በመድኃኒዓለም ማጉረምረም ነበረብን። ጣራው እስኪነቀል ድረስ ሁሉም ሰው አንድ ድምጽ መመለስ የለበት? አረ ተው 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 ተው፣ ግፍ ነው፣ በእውነት ግፍ ነው። አሁን እዚህ ውስጥ 60 ዓመት የሞላው ሰው ቢኖር በ20 ዓመቱ ማስቀደስ ቢጀምር ስንት ዓመት ሙሉ ሰምቶታል? በ40 ዓመት ሰው የ8 ሰንበት የ9 ሰንበት ስም መያዝ አይቀርም። ግፍ አይደለም? የቤተ ክርስቲያን ከተከፈተ ስንት ጊዜ ነው? ስንት ዓመት ሞሉ? ከትንሹ አፍጀም ስንቶ እሱንም ራስታችሁ ላይ ለመዳን አረተው ግፋት ሰው። አሁን ስንት የማይጠቀም ወሬ ታስታውሳላችሁ? የዛሬ 10 ዓመት የዛሬ 20 ዓመት አይደለ? የሚጠቀመውን እንደዚህ መዳን ያለ ነገር። ስንት ዓመት ሆኖ ሶሎሞን አሃዱ ተብሎ ቅዳሴ ከነፋ ቤተ ክርስቲያን ከተጀመረ ስንት ዓመት ነው? 5 ዓመት አይደለ? በ5 ዓመት ውስጥ ስንት ያስ ጉዳሬ መጥቷል? 5 ጊዜ። በ5 ዓመት ውስጥ ስለነዚህ ሰንበታቶች ስንት ተሰምቷ? 5 ጊዜ። ድፍን 5 ዓመት ሙሉ ማለት ነው። ስለዚህ ለሚቀጥለው ሳምንት እንደዚህ የተዘበራረቀ ንግግር ቋንቋ ስለማያስፈልግ እስቲ ለሚቀጥለው ሳምንት የቀሩትን እሁዶች ስም በደንብ ይዛችሁ ለመምጣት ለእግዚአብሔር ቃሉ ማገርዳ ሁሉም ሰው ሁሉም ሰው። ምክንያቱም የማይረባ ብዙ ነገር ቀጠላል እዚህ ጭንቅላት ውስጥ። እዚህ እግዚአብሔር የሚቀጥሉትን ሰንበታት አጥንተን በእግዚአብሔር ፊት ጥያቄ ለተጠየቅነው ምላሽ ይዘን እንደመጣ እሱ ይርዳል። እንደ እግዚአብሔር ቅዱስ ፈቃድ ምኩራብ ላይ ደርሰናል። የዛሬው ሰንበት ተቀድሶ ተዘምሮ ተሰብኮ በሰላም ወደ ቤታችሁ ግቡ ሲባል በሰላም ይዘን የምንገባው ምን ይሆን? እግዚአብሔር ምን ይዘን እንድንሄድ ይፈልጋል? እግዚአብሔር ወደ ቤት ስንሄድ ምን አውቀን እንድንሄድ ይፈልጋል? ለዚህ እግዚአብሔር ዛሬ በዚህ ሰንበት ውስጥ ሊነግረን የሚፈልገው ነገር ሁላችሁም አብራችሁኝ እንድትሉ ፈልጋለሁ። ምን ይሰማል? ለዚህ ዛሬ እግዚአብሔር ስለ ውስጣችን ስሜት ሊነግረን የሚፈልገው አንድ ሰው በህይወት ካለ አይኑ እስካየ ጆሮ እስከሰማ እግሩ እስከደረሰ በህይወት ካለ ስለ አንድ ቦታ ስለ አንድ ነገር ሊሰማው ይገባል። የማይሰማው ማን ብቻ ነው? በህይወት የሌለ ሰው። ብንቆነጠጥ ያመናል፣ ሲርበን ይሰማናል፣ ሲጠማን ይሰማናል፣ ሲደክመን ይሰማናል፣ ስናረጅ ይሰማናል፣ ስናጣ ይሰማናል፣ ስናገኝ ይሰማናል። በሁሉም ከሰቃ
በህይወታችን ውስጥ በህይወት ካለ ምን ይፈጠራል? ምን ይፈጠራል? ስሜት ይፈጠራል። ስለዚህ የዛሬው የተነበበው ወንጌል የተሰበከው ምስባክ ስለ ስሜት የተሰማው ሰው ምን አይነት ተግባር እንደሚያከናውን የተሰማው ሰው ምን አይነት ነገር እንደሚያደርግ ነው የሚያስተምሩት። የዮሐንስ ወንጌል ምዕራፍ 2 ቁጥር 12 ላይ ወንጌል ተነብቷል። በቅዳሴ ማለት የተነበበው ወንጌል መጀመሪያ ኢየሱስ ክርስቶስ የተሰማው ስሜት ወንጌሉ በደም አስቀምጦልን እንደዚህ ይላል። የአይሁድ ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችን፣ በጎችን፣ እርግቦችን የሚሸጡትን ገንዘብ ለዋጮችን ተቀምጠው አገኙ። የገመድ ጅራፍ አበጅቶ ሁሉን በጎችን፣ በሬዎችን ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገመታቸውን ገለበጠ። ርግብ ሻጮችን ይህንን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህም አይሁድን መልሰው ይህንን ስለምን ምልክት ታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህንን ቤተ መቅደስ አፍርሱት እኔ በሶስት ቀን አስነሳዋለሁ። ስለ ቃሉ አምላካችን እግዚአብሔር የተመሰገነ። ኢየሱስ ክርስቶስ ወደ ምኩራብ ሲገባ የምኩራቡ የተሰራበት ዓላማ ተቀይሮ አገኘ። ያ ስሜቱን ለወጠ። ይሄ የማቤት ነው አለ። የአባቴ ቤት ነው። የአባቴ ቤት ደግሞ የምን ቤት ነው አለ? የጸሎት ቤት ነው። እናንተ ግን የወንበዴዎች ዋሻ የንግድ ቤት አደረጋችሁት ብሎ የተጀመረው ንግድ አስወጥቶ መልሶ የምን ቤት አደረገ? የጸሎት ቤት አደረገ። ባይሰማው ኖሮ አልፎ ብዙ ምኩራቦች አሉ። አንድ ቤተ መቅደስ ብዙ ምኩራብ አላቸው። ንግድ ወደሌለበት ምኩራብ መሄድ ይችላል? አይችልም? ይችላል። ግን አይቶ አለፈ ወይ ስንል አይቶ አላለፈ። ተሰማው። የአባቱ ቤት የንግድ ቤት ስለሆነ፣ የአባቱ ቤት የወንበዴ ዋሻ ስለሆነ፣ የአባቱ ቤት ዓላማውን ስለሳተ ጅራፍ ገምዶ መገረፍ የሚገባቸውን እንስሶች ገርፎ አስወጣ። ዱላ የማይችሉትን እርግቦች ፈቶ ለቀቃቸው። የሰበሰቡትን ገንዘብ ገለባበት። ቤቱን መልሶ አጸደም። ደቀ መዛሙርቱ ይህንን ሲያደርግ አንድ ስሜት ተሰማቸው። ምን አይነት ስሜት? የቤት ቅናት በላኝ የተባለው ጽሑፍ እንደተፈጸመ አወቀ። የቤት ቅናት በልቶኛል ብሎ የተናገረው ማን? ቅዱስ ዳዊት። መዝሙር 68 ቁጥር 9 ላይ ምን አለ? የቤት ቅናት በልታኛለች። አሁን ባይሰማው፣ ስለ እግዚአብሔር ቤት ጉዳይ ባይገደው ይህን ቃል ሊናገር ይችላል? አይችልም። ጌታም ዳዊትም ተሰምቷቸው ተናገሩ። ስለዚህ ከዚህ ነገር ውስጥ የምንወስደው እኛ ምን እንደሚሰማ፣ ኢየሱስ ክርስቶስ ያጸዳው የጸሎቱን ቤት ነው፣ ምኩራቡን ነው። በቤተ ክርስቲያናችን ትምህርት ደግሞ ይሄ የቆምንበት ቤተ መቅደስ የምን ቤት ነው? የጸሎት ቤት ነው። አንድ የእኛ ሰውነት የማን ቤተ መቅደስ ነው? የእግዚአብሔር ቤተ መቅደስ ነው። ሁለት የእኛ አንድነታችን የእግዚአብሔር ቤተ መቅደስ ነው። ሶስት ስለ እነዚህ ነገሮች ምን ይሰማል? ለምንም መልእክት ስለ መቅደሱ ምን ይሰማል? ምን ይሰማል? ስለ ራሳችን ሰውነት ምን ይሰማል? ስለ ህብረታችን፣ ስለ ደብራችን፣ ስለ አንድነታችን፣ ስለ ኦርቶዶክስነታችን፣ ስለ ኢትዮጵያዊነታችን፣ ስለ ልጅነታችን፣
ስለ እህት ወንድማማችነታችን ምን ይሰማል? በህይወት ካለ ሊሰማን ይገባል። በቁም ከሞተን ግን ምንም ላይሰማን ይችላል። አንድ ሰው ደግሞ ካልተሰማው ወደ ውስጡ ካልዘለቀ ምንም ሊያደርግ አይችልም። ብዙ ነገር አይተን ብዙ ነገር ሰምተን ብዙ ነገር ዳሰን ብዙ ቦታዎች ረግጠን ካልተሰማን ግን ምንም ማድረግ አንችልም። የግዴታ አንድ ነገር ለማድረግ ምን ሊለን ይገባል? ሊሰማን ይገባል። ዳዊት ስለ ቤተ መቅደሱ ሲናገር ምን አለ? የቤት ቅናት በላኝ። ቤተ መቅደሱ ውስጥ የሚነገረው ነገር፣ የሚደረገው ነገር፣ የምትሰደበው ስድብ፣ የምትነቀፈው ነቀፌታ አንገበገበኝ፣ አቃጠለኝ። ስለዚህ ነፍሴን በምን ቀጠዋታል? በጾም ቀጠዋታል። ይህን ስለ መቅደሱ ተናገረ። ስለ ራሱ ሲጠይቁት ደግሞ መዝሙር 37 ቁጥር 4 ላይ ኃጢአቴ ከበደችኝ፣ ከራሴ በላይ ከፍ ከፍ አለ፣ ልሸከማት አቃተኛል። ስለ ራሱ ተሰምቶታል አልተሰማም? ስለ መቅደሱ የተሰማው፣ ስለ ህንፃው የተሰማው ዳዊት ስለ ራሱ ሰውነት ደግሞ ምን አለ? ተሰማው። መዝሙር 50 ላይ እንዲህ ነው ያለው፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። ትልቁ ችግር በዓለማችን ላይ ብዙዎቻችን ስለ ራሳችን ምንም አይሰማን፣ ስለ ሰውስ ስለ ሰውስ በጣም ነው የሚሰማ፣ እጅግ በጣም። ሁል ጊዜ የምንቆጥረው ራሳችንን ከሌላ ሰው የተሻለ አድርገን። እዛ ነው ኢየሱስ ክርስቶስ ሲያስጠነቅቅ ሲያስተምር እባካችሁ ብሎ ሲያስረግጥ ምንድን ነው ያለው? በመጀመሪያ ሰው ውስጥ ያለውን ጉድፍ፣ ትንሽ ጉድፍ ከማውጣት ይልቅ በአይን ውስጥ ያለውን ምሰሶ ምን በል አውጣ። አንተ ውስጥ ትልቅ ነገር አለ። ስለዚህ ለሰውነታችን ይሄ ለተከፈለበት ዋጋ ለተከፈለበት ሰውነት ሊሰማን ይገባል፣ ሊሰማን ይገባል። ይሄ ሰውነት የማን የእግዚአብሔር ምኑ ነው? ቤተ መቅደስ። ቅዱስ ጳውሎስ ምን ብሏል? ይህ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ ዘንድ ያለው ይህ ስጋ የእግዚአብሔር ቤተ መቅደስ የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። በስጋችሁ እግዚአብሔርን ምን በሉ አክብሩ። ምንድን ነው የተገዛንበት ዋጋ? የክርስቶስ ደም በሙሉ ተከፍሏል። ያንዳንዱ ሰው ተገዝቷል። በማደም በክርስቶስ ነው። ስንት ሰው ነው ግን ዋጋውን መጥቶ የሚወስድ? የተገዛሁበትን ዋጋ ሄጄ ልቀበል። ስለዚህ ሰውነት ሊሰማን ይገባል። ሁላችንም እጃችን ላይ ስልክ አለን፣ ኮምፒውተር አለን። ስልካችንና ኮምፒውተራችን ሁል ጊዜ በሰላም ሲሰሩ ኖሮ ችግር ይገጥማቸዋል። ምን ሲሆን የማይሆን ነገር ከነካካል የማይሆን ነገር ልክ ደህና ደህና ነገር የሚሰሩ ሰዎች አሉ። ስልኩ እንዲያገናኝ፣ ቪዲዮ እንዲያሳይ፣ ፎቶ እንዲያነሳ ብዙ ነገር የሚያደርጉ ቁጭ ብሎ ዓለምን የሚጠቅም ሶፍትዌር የሚሰሩ ሰዎች አሉ። ዓለምን የሚጠቅም ብዙ ቴክኖሎጂ አለ። ይራቀቁበታል፣ ሊጠበቡበታል፣ ብዙ ነገር ይሰራሉ። እነሱ ተጨንቀው ተጠበው በጎ ነገር ሲሰሩ ቁጭ ብለው ደግሞ ቫይረስ የሚሰሩ ሰዎች አሉ። ምንም ይሰሩ በሽታ የሚሰሩ ስልኩ እንዲቆም ኮምፒውተሩ እንዲቆም እንዳይንቀሳቀስ የሚያደርጉ ሰዎች አሉ። ያ ስልክ ቫይረስ ከገባው፣ ያ ስልክ ከተበከለ፣ ያ ኮምፒውተር የማይሆን ነገር ከገባበት ምንድን ነው የሚሆነው? አይሰራም። እንዲሰራም እናደርጋለን። ወደሚያጸዳ ሰው ሁኔታ
ቤታችንን ያጸዳን ሰዎች መኪናችንን ያጸዳን ሰዎች ከዓመት ዓመት የቤት ዕቃ የምንቀይር ሰዎች ራሳችንን መቼ እንደምንቀይር ግን ምንም ስሜት የለም። የመለወጥ የመቀየር ስሜት ሊሰማን ይገባል። እኔ ይሄ ስጋ ከማን የተቀበልኩት ነው? ከእግዚአብሔር የተቀበልኩት አደራ ነው። ስለዚህ ላጸዳው ይገባኛል፣ ካህን ሊያየው ይገባኛል። በሽታ እንደምጠነቀቅ ሁሉ ይህንን መጠንቀቅ ይገባኛል ብለን ሰውነታችንን ለማመቅደስ ማድረግ አለብን። ግን ይሰማናል ወይ? ጾም መጣ፣ ሰውነቴ ቆሽሿል፣ እስቲ ላሳጥበው። ካህን ካየው ብዙ ጊዜ ሆኖኛል። ጸሎት ካስደረግኩ ብዙ ጊዜ ሆኖኛል። ይሄ የእግዚአብሔር ቤተ መቅደስ ሆኖ ሳለ እግዚአብሔር መንፈስ ቅዱስ እኔ ጋር ሊኖር እየፈለገ እኔ ግን ከሱ እየሸሸም የኖርኩበት ዘመን ይበቃኛል። እስኪ መለስ ስልበል ያ ስሜት ሊሰማን ይገባል። የተሰራው ኃጢአት ሊሰማን ይገባል። የተሰራው በደል ሊሰማን ይገባል። ያም ማይሰማን ከሆነ ተነስተን ለንስሐ 1,000,000 ጊዜ ንስሐ ግቡ ቢባል ለመግባት ምን አደለን? ፈቃደኛ አይደለም። ለምን አልተሰማንም? አልተሰማንም። ረሃብ የማያውቅ ሰው ሰዎች ተራቡ ቢባል ምንድን ነው የሚሆን? ምንም አይገባው። ቢገባው አይገባው፣ አይገባው። ምሳሌ ባለፈው አንድ ቴሌቪዥን ላይ ቢል ጌትን አቀረቡት። ቢል ጌት ማለት አቤት ያለማችን ምን አቤት ቅድም ቃል እግዚአብሔር እንዲት መልሶ ኖሮ ድሮ ነበር አ ይሁዳሌ ሰንበት ስሞች አይታወቁ ከሆ መልካ ምን እንደጠየቁት ታውቃላችሁ? አቅረቡ ግሮሰሪ ደረደሩለትና ስንት ይሆናል ብለው ዋጋውን ታስባላ? በምን አባቱ የታውቀው ግምት እየነገሩት እየገመተ ነው። ምክንያቱም እሱ ግሮሰሪ ይሄ አይችል ግሮሰሪ እና እሱ በሀብት ምክንያት ተለያይተው፣ ሌላው ደግሞ እዚሁ ዓለም ላይ ኩፖን ቁጭ ብሎ ቆጥሮ ምን ያደርጋል? ግሮሰሪ ያደርጋል። ሁሉም እንደሚኖረው ኑሮ ነው የሚሰማው። እኛ ደግሞ የእግዚአብሔር ልጆች ስለሆንን ስለዚህ ተሸክመነው ስለምንዞረው ድንገት አንድ ቀን ከእጃችን ላይ ነፍሳችንን የምንወጣ ሰዎች ሞት ተሸክመን ስለምንዞር ይህም ቤተ መቅደስ ሊሰማን ይገባል። ምን አይነት ስሜት? የኃጢአተኝነት ስሜት፣ የበደለኝነት ስሜት፣ እግዚአብሔርን የማሳዘን ስሜት። ሁል ጊዜ ልክ እንደሆንን ንጹህ እንደሆንን ከቆምን ያ ትልቅ ስህተት። ማንም ሰው ከበደል ከኃጢአት ሊነጻ አይችልም። ደግነቱ ግን እግዚአብሔር ምን አዘጋጅቶልን? ንስሐ አዘጋጅቷል። እቺን ነገር ለማድረግ እግዚአብሔር ሁላችንን ይርዳል። ምክንያቱም ይሄ ቤተ መቅደስ ከማን የተቀበል ነው? ከእግዚአብሔር። ስለዚህ ሰውነት ሊሰማን ይገባል። አባቶች፣ እናቶች፣ ወንድሞች፣ እህቶች እባካችሁ የሥጋው ደሙን ነገር አስቡ። እባካችሁ የምንልበት ምክንያት ስለ ሥጋው ደሙ መስበክ በጣም ከባድ። ለምን? እንኳን ለእኛ ለደካሞች ሁለት ለሆነው ሰው ይቅርና ራሱ ባለቤቱ ይህን መልእክት አስተላልፎ ሰዎች አልተቀበሉት። ለምን? ለምንድን ነው ያልተቀበሉት? ከዚህ በፊት ተነጋገርነውን አንድ ነገር ላስታውሳችሁ። ሁሉ ጊዜ የሰይጣን ስራ የማንን ስራ መቃወም? እግዚአብሔር ለልጆቹ የሚያስበው በጎ ነገር ሰይጣን ሁሉ ጊዜ ያበላሽ። ምቀኛ የሚል ቃል ሁላችንም እናውቃለን፣ ወይም ምቀኛ ነው ሲባል እንሰማለን። ምቀኞች በጣም የሚደሰቱት በምንድን ነው? ምቀኛ የሚያሰኛቸው ምንድን ነው? እነሱ ሚሊየን የሆነ ነገር ቢያገኙ ምንም አይመስላቸውም። ምቀኛ መለያ ጠባዩ ምንድን ነው?
ሲያገኝ ሰው ሲያጣ ነው የሚደሰተው። በሰው መውደድ ነው በእነሱ ማግኘት ምንም ደስ አይላቸው። በእነሱ መክበር ምንም ደስ አይላቸው። ሰው ሲዋረድ ይደሰታሉ። ሰው ሲወድቅ ይደሰታሉ። ሰው ሲያጣ ይደሰታሉ። ሰው ሲደክም ይደሰታሉ። ሰው ሲያጠፉ ሰራሁለት ይላል። ምቀኛ የሚለየው በዚህ ነው። ሰይጣን ደግሞ የሚለየው በዚህ ነው። እግዚአብሔር ለእኛ የሚያስበውን ሀሳብ ሁል ጊዜ መቃወም ነው። አዳምና ሔዋን እግዚአብሔር አስቦ ምን አላቸው? ሁሉን ነገር ተጠቀሙበት እዚህ ገነት ውስጥ፣ እችን ዛፍ ግን ምን አትበሉ አላቸው። አትንኩ አትብሉ አላቸው። ይሄን ያለ ማን ነው? ልብ በሉ፣ አትንኩ ነው ያለው እግዚአብሔር፣ አትብሉ ነው ያለው እግዚአብሔር። ሰይጣን መጥቶ ምን አደረጋቸው? አጣደፋቸው፣ አስቸኮላቸው። ምን እንዲሉ እንዲበሉ እግዚአብሔር ቆይ እንግዲህ ያውስ የሰው ልጅ በመብላት ከሆነ ከሌላ የሚስማማው አለና አንድያ ልጁን ልኮ በሉ ይሄስ ስለናንተ የሚቆረስ ምን ይለዋል? ስጋዬ ነው። ይሄ ስለናንተ የሚፈስ ደሜ ነው። እናስ ሲሉት እንካችሁ ብሉ እንካችሁ ጠጧል። አሁን ደግሞ ሰይጣን መጣና ምን አለ? እንዳትበሉ። በፊት አትብሉ ስንባል ምን አደረገ? ገፈታትሮ አስበለ። አሁን ደግሞ ብሉ ሲባል ምን አደረገ? ወደኋላ ቆጥ እንዳትበላ እንዳትበላ። ለምን? አላረጅንም። ለምን? ገና ነህ። ለምን? እንደዚህ ነው። ለምን? ኑሮውን አስተካክለ። እውነት አሁን እኛ ኑሮ እናስተካክለው ከማበላሸት በቀር የሁላችን ሁሉ በሚቀጥለው ዓመት እንዲህ ካላረኩ ሞቼ ቀረ አርፋለሁ ብለህ ምንም አላረግም። ምንም ስጋው ደሙና ኑሮ አይገናኙም። ስጋው ደሙና እድሜ አይገናኙም። ከስጋው ደሙ ጋር የሚገናኝ ምንም ነገር የለም። ስጋው ደሙ ለመቀበል አንድ መስፈርት ብቻ ነው ያለው። ምንድን ነው እሱ? ኃጢአተኛ መሆንን አምኖ ንስሐ ገብቶ መቀበል። ግን እኛ የሰይጣንን ስራ ነው የምንቀበል። ስለዚህ እግዚአብሔር ስለዚህ ሰውነት እንዲገደል እግዚአብሔር ዛሬ ጅራፉን ገምዶ ሊያስወጣልን ውስጣችን ሱቅ ሆኗል። የማይሸጥበት ነገር የለም እዚህ ውስጥ። እዚህ ልቦና ውስጥ የማይሸጥ ነገር የለም። የማይሸጥ ያ ጅራፍ የተገመደው ይሄንን በሬ በሬ የሚያህል አህያ አህያ የሚያህል እንደ ወርቅ የሚያብለጨልጭ ኃጢአት ጠርቦ ለማስወጣት ነው ጅራፉ ዛሬ ተገመደው። ዛሬ ወደ ቤታችን ስንሄድ አምላኬ ሆይ ውስጥ ያለውን ነገር በሙሉ ገርፈ አስወጣኝ፣ ፈተ እኔ ነፃ አድርገኝ፣ ዛሬ ግረፍልኝ፣ እኔ ከአቅሜ በላይ ነው ብለን እጃችንን ለማን ልንስጥ? እግዚአብሔር እጃችን ነገር ይበቃል። ግድ እስከ ዛሬ ነገርንበት አይበቃል? ይበቃል። አማንበት፣ ተመቀኘንበት፣ ተንኮል ሰራንበት፣ እዚህ ልቦ ውስጥ ብዙ ሸቀጥ አከፋፈልንበት፣ በጣም ብዙ ዘረኝነቱን አራመድንበት፣ ፖለቲካውን አራመድንበት፣ መለያየት ብዙ ነገር አራመድንበት። በጣም በዘመናችን ብዙ ሸቀጦች እዚህ ልቦ ውስጥ ተሽጠው፣ አሁን ይህን ልብ ለማን ልመልስ? ለእግዚአብሔር። ይህን ሰውነት ለማን ልቀድሰው? ለእግዚአብሔር። ሶስተኛው ቤተ መቅደስ የሚባለው የእኛ ህብረትና አንድነት ነው፣ ወይም ደብራችን፣ ወይም እምነታችን፣ ወይም ሀገራችን። ምንድን ነው የሚሰማው? እዚህ ውስጥ ስላለ ሰው ምን ይሰማችሁ? ምንድን ነው የሚሰማው? ቅዱስ ዳዊት በመዝሙር 132 ቁጥር 1 ላይ የተሰማውን ስሜት ተናግሯል። በጣም ተሰምቶት ህዝቡን ሰብስቦ ሲያመልኩ አየና፣ ወንድሞች እህቶች፣ የእግዚአብሔር ልጆች በአንድነት ቢቀመጡ ያማረ ነው አለ። በምን ቢቀመጡ? በአንድነት ቢቀመጡ፣ በአንድ ልብ ቢቀመጡ እነሆ ያማረ ነው፣ እነሆ መልካም ነው አለ። ቅዱስ ጳውሎስ ደግሞ ለዕብራውያን ሰዎች ዕብራውያን
ያስተምራቸውና ምዕራፍ 10 ቁጥር 24 ላይ እርስ በርሳችን እንተያያለን። ምን እንደሆነ እንተያይ ለፍቅር ለመልካም ስራ እንድንነቃቃ መሰባሰባችንን አንተው። በአንዳንዶች ዘንድ መሰባሰብ ልማድ ነው፣ እኛ ግን በልማድ አንሰባሰብ። ለፍቅር ለመልካም ስራ እንድንነቃቃ እርስ በርሳችን ምን እንደሆነ እንተያይ። አጠገባችሁ ማን እንዳለ አይታችሁ ታውቃላችሁ? አጠገባችሁ ማታውቁት ሰው ቢመጣ፣ በተለይ በጣም የለመድነው የምንቆምበት ቦታ ካለና ሰው ቢቆምበት መጀመሪያ ስሜታችን ነው በማለት ነው ተጣጣለ። ሌላ ቦታ ብታስቀድሱ ቆማችሁ ያስቀደሳችሁ ይመስላል? ቦታ የወሰደው በጣም ችግር። ስለዚህ መጀመሪያ የሚሰማ እኔ የለመድኩት ቦታ ላይ፣ እኔ የምቆምበት ቦታ ላይ ሰው ቆሞ ካየው ተመስገን ነው። የሚያውቅ ሰው ከሆነ አይወስድም ያንን ቦታ አለ። የማያውቅ ሰው ግን መጥቶ በመቆሙ ምንድን ነው ሊሰማን የሚገባው? ደስ ሊለን፣ አንድ ሰው መጣ፣ አዲስ ሰው መጣ፣ ወንድም አገኘን፣ እህት አገኘን፣ እከሌን አላየኋትም፣ እከሌን አላየሁትም፣ የት ሄዶ ነው? ፍቅር ካለ፣ ሰላም ካለ፣ አንድነት ካለ ብዙ ስሜት ይሰማል። ምክንያቱም እነዚህ የምንሰባሰበው በሳምንት ስንቴ? በሳምንት ስንቴ? አንድ ጊዜ። ይህን ያደረገ ማን ነው? በእውነት አሁን ቤተክርስቲያን ባትበው በዚህ ስደት አለ ምን እንደምንሆን አስባችሁ ታውቃላችሁ? ምን ሊሰበስበን ይችላል? ልብሳችንን እንኳን የቀየርነው ነጭ የለበስነው ምን ኖራል? አለበለዚያ በዩኒፎርም ነበር የምንሞተው። ወደ መቃብር ነው ዩኒፎርም እንደለበስን የካምፓኒ ወደ መቃብር ነው የሚሄድ። እች ቤተክርስቲያን ኖራል የሞቀሻ ትኩስ ዳቦ መሳሙ፣ መታቀፉ፣ መጨበጡ፣ ጤናችን መጠየቁ ሞተን ነበር የምንገኝ። እሷ በመኖሯ ነው እንደዚህ ተገናኝተን የሁሉ ነገር የምናደርገው፣ ልጆቹ የሚጫወቱት። ስለዚህ ስለዚች ቦታ ሊገደን ይገባል፣ ሊሰማን ይገባል። ማንም እንዳይከፍላት፣ ማንም እንዳይለያየን፣ ማንም በጸብ እንዳይኖር፣ ማንም በቁጣ እንዳይኖር። ስለዚህ ቦታ ምን ሊለን ይገባል? ሊገደን ይገባል። ስታዩ የተጨማደደ ምንጣፍ፣ ስታዩ ያልበራ ሻማ፣ ስታዩ የጎደለ ነገር፣ ስታዩ ስርዓት የሌለው ሰው እዚህ ውስጥ የማይሆን ነገር ሲደረግ፣ ስትሰሙ ከካህናቱ በላይ ከሰበካ ጉባኤው በላይ ከማንም በላይ ሊሰማችሁ ይገባል። እኔ ምን አገባል? እኔ እስካለ ያ ያሳርዳል፣ ያስገድላል፣ ያስጠፋል። እኔ ምን አገባኝ አይልም ክርስቲያን። ይሄ የኔ ድርሻ አይደለም። ኪችኑ ሲበላሽ የተበላሸ ነገር ምታዩ። ስለዚህ ቤት ሊገደል ይገባል። እችናታ መከበሪያችን፣ እችናታ መሰባሰቢያችን፣ እችናታ መተንፈሻችን፣ እችናታ ጭንቀታችንን ማራገፊያችን። ለዚህ እግዚአብሔር ልጆች እባካችሁ ሊሰማን የሚገባ ነገር ላይ እኔ ምን አገባኝ፣ እኔ አይመለከተኝም፣ እዛው በጸበላቸው የሚል ቋንቋ እናቁ። አሁን ስለ ብዙ ነገር ሊሰማን ይገባል። ሁለት ጥቅሶች ነገራችሁና ነገራችንን ጠቀልላለሁ። መጀመሪያው ሊሰማን የሚገባ ስለ ራሳችን ሕይወት። ሰው ራሱን ካዳነ ጎረቤቱን ማዳን ይችላል። አንድ አባት ወጣት ሳለ የተጻፈ ታሪክ ነው። ወጣት ሆኖ ማለ ለራሱ ዓለም ላይ ለውጥ ማምጣት አለብኝ ብሎ ዓለም ላይ ለውጥ ለማምጣት ተነስ። ቢታገል ቢታገል ዓለም አይቀየር። እንግዲህ ዓለም ማይቀየር ከሆነ አገሬ ልቀይራል። በዚህ መሀል እድሜ ሄደ። አገሩን ለመቀየር ሲታገል ሲታገል አገሪቱም አልለወጣል።
ጎለመሰ። አገሩ ካልተቀየረ፣ ዓለም ካልተቀየረ፣ መንደር ሊቀየር ብሎ መንደር ውስጥ ትግል ጀመረ ለውጥ ለማምጣት። መንደሩ ማለቀየረ ግራ ገቡ። አረ የራሳቸው ጉዳይ፣ እኔ ቤተሰቤን አልቀየርም ብሎ ወደ ቤት ገባ። ቤተሰብ ማለት ቀየማል። በዚህ መሀል አለች፣ አረ ሁሉም የራሱ ጉዳይ፣ ራሴን ልቀይራል እና ራሱን ቀየር። እሱ ሲቀየር ቤተሰቡ ተለወጠ። ቤተሰቡ ሲለወጥ ሲያይ፣ አይ ልጅነቴ፣ ያኔ መጀመሪያ ላይ ተቀየረ የሚሆ ቤተሰቤን ሳይሆን አልለውጥ ነበረ። ለውጥ የሚጀምረው ከማን? ከራስ። ስለዚህ የሚሰማን ሰዎች የሚሆን ሰው ማጣት፣ ኃጢአት ውስጥ መግባት፣ ስለ ቤተ መቅደሱ የሚሰማን፣ ስለ ሀገር የሚሰማን ሰዎች ነው፣ ስለ ወገን የሚሰማን ሰዎች ነው። ስለዚህ በዚህ በሁዳኔ በጣም ብዙ የቤት ስራ አለብን። ቅዱስ ዕንባቆም ትንቢተ ዕንባቆም ምዕራፍ 3 ቁጥር 6 ላይ የኢትዮጵያ ድንኳኖች ሲጨነቁ አየኋል። አሁን የኢትዮጵያ ድንኳኖች ተጨንቀ እድሜያችንን ሙሉ የምንፈራው ፎቶ መልሶ ወጥቷል ኢንተርኔት ላይ። ድጋሚ ማየት የማልፈልገው ፎቶ እሱ ነበር። ከኢንተርኔት ላይ ይጠፋል ብዬ ዘወትር የምንመኘው ፎቶ ያ ፎቶ ነበር። የቱ ፎቶ? እናት ምታጠባታ ልጇን ታቅፋ ይሸኘችበት፣ ህፃን ልጅ የሞተች እናቱን ጡት የጠባበት፣ ልብስ አልቆ አጥንታችን የሚቆጠርበት ያን ፎቶ ድጋሚ አናየውም ብዬ ነበር። አሁን ግን ተነስ ግድ ሆኖ አፍጥጦ ወጥቶ የኢትዮጵያ ድንኳኖች በግራ በቀኝ ተጨንቀዋል። ስለዚህ እግዚአብሔር ልጆች፣ ስለ ሀገር ስለ ወገን የሚሰማን እንድንሆን መድኃኒዓለም ይርዳል። መድኃኒዓለም ፊቱን እንዲመልስ። አሁን ሰው መፍትሄ የሚያመጣ አይደለም፣ መፍትሄ የሚያመጣ ማለት እግዚአብሔር ሕዝቡን ስለማይጥል ፊታችንን ወደ እግዚአብሔር እንመልስ። ያንን ምስኪን ሕዝብ እግዚአብሔር ደግሞ ያስብልን። ደግመን ይህንን የመከራ ጽዋ እንዳንጠጣ፣ ይህንን የረሃብ ጽዋ እንዳንጠጣ መድኃኒዓለም ይርዳል። ሁለተኛ ስለ ወገን የሚሰማን ነው። ስለ ወገን መሰማት ማለት ሩቅ አይጀምርም። ወገን ወገን ያለው የት ነው? ከዚሁ ይጀምራል። እኛ አንድ ከሆንን እዛ ላለው መድረስ አያቅተን። ነህምያ እንዲህ ብሏል፣ መጽሐፈ ነህምያ ምዕራፍ 1 ቁጥር 3 ላይ ኢየሩሳሌም ቅጥሮች እንደፈረሱ ወገኖችም እንደተማረኩ በሰማው ጊዜ ቁጭ ብዬ በእግዚአብሔር ፊት አዝን፣ አለቅስ፣ እጾም፣ እጸልይ ጀመር። ተሰማው በቃ እሱ የሚኖረው ንጉሥ ቤት ውስጥ ነው። ግን ተሰማውና አለቀሰ። ሀገሪቱ እንደተቃጠለች፣ በሮቿ እንደፈረሱ፣ ህዝቡ እንደተማረከ፣ የተረፈው ለችግር እንደተዳረገ ሲሰማ፣ ስለዚህ ሁላችንም ስለ ራሳችን ሰውነት፣ ስለ እግዚአብሔር ቤተ መቅደስ፣ ስለ አንድነታችን እንዲሰማን መድኃኒዓለም ይርዳል። ወስብሐት ለእግዚአብሔር። እሺ እንግዲህ አሁንም ፕሮግራም ላይ ከመመለስ በፊት ቀጠሮ አለን አይደለም? ቀጠሯችን መቼ ነው? የመቼ